ኢትዮ ቴሌኮም በሶስት ዓመት የእድገት እቅዱ እንዳስቀመጠው ከኮኔክቲቭ አገልግሎት ባሻገር የዲጂታል አገልግሎት አቅራቢ በመሆን የተቋማትን የቢዝነስ እንቅስቃሴ ለማዘመንና ለማሳለጥ በሰፊው እየሰራ ይገኛል ኢትዮ ቴሌኮም ከአዲስ አበባ ከተማ አስተዳደር ጋር የአዲስ አበባ ስማርት ሲቲ ፕሮጀክትን ውን ለማድረግ የሚያስችል ሲቲኔት የተሰኘ የመሠረተ ልማት ግንባታ ስምምነት ተፈራርሟል በስምምነቱ መሰረት ኢትዮ ቴሌኮም የከተማዋን የተለያዩ ቢሮዎችና አገልግሎት ሰጪ ተቋማትን ከዋናው የዳታ ማዕከል ጋር በ በቀላሉ ለማስተሳሰር የሚያስችል የዋይድ ኤሪያ ኔትወርክ የመሰረተ ልማት ዝርጋታዎችን በማከናወን 11 ክፍለ ከተሞችን 120 ወረዳዎችን በተለያዩ ቦታዎች የሚገኙ 44 ቢሮዎችን እንዲሁም የዋና ዳታ ማዕከሉን አሁን ከሚገኝበት ፍጥነት በማሻሻል ከፍተኛ ፍጥነትና ጥራት ባለው የኦፕቲካል ፋይበር ግንኙነት በማስተሳሰር የሚሰራ ፕሮጀክት መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናግረዋል በዚህ ፕሮጀክት 11 ክፍለ ከተሞች 120 ወረዳዎችና አአት የከተማ መስተዳድሩ ቢሮዎች የሚገናኙበት ዳታ ሴንተሮችም የሚገናኙበት ነው ዳታ ሴንተሮቹ በዋናነት በሶፍትዌር ዲፋድ ዋይድ ኤሪያ ኔትወርክ የምንለው የሚገናኝ ነው ይሄ ዘመኑ ያመጣውን ደሞ ከትራዲሽናል ከምንለው ኮኔክቲቪቲ በተሻለ ሶፍትዌር ዲፋይንድ መሆኑ በምትፈልጉበት ጊዜ ስኬል ፕ የምታደርጉበት ብዙ ጊዜ የምንቸገረው ቴክኖሎጂ ላይ ግንባታ ስናደርግ እስከ 2030 ለምሳሌ ስትራቴጂ ካለን ዛሬ ስንገነባ እስከ 2030 ድረስ የሚያስፈልገን ያህል ካፓሲቲ ዛሬ እንገነባለን ያ ማለትን ማለት ነው በሌላ ቋንቋ ከፍተኛ ኢንቨስትመንት ገና ከጀምሩ አገልግሎቱ መስጠት ጀምር ይጠይቀናል ፕሮጀክቱ የከተማ አስተዳድሩ ከጊዜ ወደ ጊዜ እያደገ የመጣውን የቴክኖሎጂ ፍላጎትና የዳታ ደህንነት ስጋቶችን ለመቅረፍ ክፍለ ከተሞችንና ወረዳዎችን በቴክኖሎጂ በማስተሳሰር ና በተመሳሳይ ወቅት መከናወን የሚፈልጉ አገልግሎቶችን ለማከናወን የአሰራር ስርዓትን በማዘመን አስተማማኝ ቀልጣፋና ጥራት ያለው አገልግሎት ለከተማዋ ነዋሪዎች ለማቅረብ የአፈጻጸም ብቃትንና የአገልግሎት አሰጣት ቅልጥፍናን በመጨመር የነዋሪዎችን አኗኗር ለማዘመን ያግ ያግዛል ተብሏል በርካታ ሴንሰሮችን አተታይም በጣም ደንሲፋይ በሆነ ኤሪያ ላይ ማለት ነው ኮኔክት እንድናደረግ ዳታ ኮሌክት አድርገን መልሰን ዲሲሽን የምንሰጥበት ማለት ነው የትኛው ላይን መኪኖች ይለፉ ለማለት ሪል ታይም ኮኔክሽን ይፈልጋል ለዛ ነው አስተማማኝ የሆነ ኢንፍራስትራክቸር ያስፈልገናል ስለ ስማርት ሲቲ ስናወራ ስለ ፋይፍ ጂ ለማውራት አስተማማኝ የሆነ ፋይበር ኮኔክሽን ያስፈልገናል ሪደንደንሲ ያለው በተለያዩ ምክንያቶች በግንባታ በተለያዩ ምክንያቶች ሲቆረጡ ሌላኛው ሪደንደንሲ ኮኔክት አድርጎ አገልግሎቱ ሳይቋረጥ የሚቀጥልበት ኤንቫሮንመንት መፈጠር አለበት ማለት ነው ስለዚህ የአዲስ አበባ መስተዳድር ያደረገው ውሳኔ ትክክል ነው ከፋውንዴሽኑ መጀመር አለብን ስለ ስማርት ሲቲ ለመነጋገር መጀመሪያ ፋንዳሜንታሉ ነገር ኢንፍራስትራክቸር ነው ሁሉንም ክፍለ ከተሞች በኔትወርክ በማገናኘት በከተማዋ እየለሙ ያሉ የአገልግሎት አሰጣጦችን ወደ መሬት ለማውረድ በተለይም ደግሞ የወሳኝ ኩነት ምዝገባ የታክስ ስርዓቱንና የመልካም አስተዳደር ችግሮችን ለመፍታት ያለመ ፕሮጀክት መሆኑን የአዲስ አበባ ከተማ አስተዳደር የኢንፎርሜሽንና ቴክኖሎጂ ልማት ቢሮ ኃላፊ ሰለሞን አማረ ተናግረዋል አስራአንዱን ክፍለ ከተሞች እንዲሁም በነዚህ በ11 ክፍለ ከተሞች የሚገኙ ወደ 120 ወረዳዎችን በዌብሌንግዝ ወይም ላምዳ ሰርቪስ ወይም ከፍተኛ አቅምና ፍጥነት ባለው የኔትወርክ መሰረተ ልማት በማገናኘት ከዚህ በፊት እየሰጠናቸው ያሉ የኢሰርቪስ አገልግሎቶች እና ወደፊትም በቀጣይ አመት በከፍተኛ ሁኔታ እየለሙና እየበለጸጉ ያሉ የተለያዩ የሰርቪስ ሲስተሞችን ወደ መሬት ለማውረድ እና ህብረተሰቡ በቀላሉ የተለያዩ የመንግስት አገልግሎቶችን ማግኘት የሚችልባቸውን አሰራር ለመዘርጋት ነው በተለይም በ2016 ዓ ም ከፍተኛ ትኩረት የተሰጣቸው የታክስ ስርዓት የመሬት አሰራር የወሳኝ ኩነት መዝገባ እንዲሁም የቅሬታና አቤቱታ ስርዓቶችን በተሟላ ሁኔታ ለመስጠትና የነበረውን የመልካም ማስተዳደር ችግር ለመፍታት ያስችላል ተብሎ ይገመታል ፕሮጀክቱ በአራት ወራት ውስጥ የሚጠናቀቅ ሲሆን በአዲስ አበባ ከተማ አስተዳደር የሚገኙ የመንግስት መስሪያ ቤቶችን ጨምሮ የስማርት ሲቲ አካል የሆኑ ተቋማትን በኔትወርክ ያገናኛል ተብሏል